በመከታተል ላይ የምትገኙት እጅግ በጣም የምትወዱትን ዉድድር በኢቢኤስ ነው። ዉድድር በኢቢኤስ አሁንም ይቀጥላል። ወደ ከታው ዝግጅታችን ልንተላለፍ ነው። ስንተላለፍ የምናገኘው TikTok የዛሬው ምርጥ ነው። ሴቶቹ እስከዛሬ ሲበልጡን ቆይቷል። ዛሬ ግን በምንም መንገድ ሊበልጡን አይችሉም፣ አይበልጡንም ነው እርግጠኛ ነኝ። እርስ በርስ የሆነች ዉድድር አለች። እሷን ቪዲዮ እንሞክራታለን። አስ ያየነዋል በቀደም ሲል የተሰራ። እንግዲህ ልክ እንደሱ ለመስራት ነው እናንተ ሞክራን እንደሚሳካል እርግጠኛ ነኝ። ግን በጣም የሚገርም ነገር ከሰራ ነው ባለ የኛውን ድናረገው ስንሞክር ያኛው የውስጠኛው ወለቀ። ኮብረን እናረጋለን እንዲህ ስትላይ ያኛው ልቀን ይሄኛው ይገባ። አንድ ስታስገባ አንድ ይወልቃል። አውት ይሞክሩታል። እነሱም ይሞክሩታል ካሳየናቸውዋል። በየቤታቸው ሞክራ አለባቸው። ምክንያቱም ይሄ አሁን ከዚህ ከኮሮና በሽታ ጋር በተያያዘ አሁን ቤት ስለማይወጣ ብዙ አይነት ኤክሰርሳይዝ ስፖርቶች ይሰራሉ። ይሄ አንዱ የስፖርት ዘርፍ ነው ለለው ይችላል። እሱን እንወዳደራለን። አዎ እሱን እንወዳደራለን። እንግዲህ አብራችሁን ቆዩ። መልካም ቆይታ። ዉድድር በኢቢኤስ እንደቀጠለ ነው የሚገኘው። አሁን እንግዲህ ቲክቶክ ላይ ያየነው ሰዎች ይተዳደሩበት አንድ ራለ በጣም አሪፍ ነገር ይመስላል። እሱን ነው እናንተ ምን ሞክረው። ይሄንን ደሞ ስናደርግ ደሞ አንድ ደቂቃ ሰዓት ውስጥ ይሄን የምታዩትን ተሰራችን ያለውን አንድ ፓንት ማድረግ ነው ማለት ነው። ቁንጣ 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 ውየው አለ የኛ አለ። ግልገል ቁንጣ ነው እኮ። ግልገል ቁንጣ። አዎ ግልገል ቁንጣ ነው። እሱን እንግዲህ ማድረግ ነው መቻል። እኛ አርገናል። እሱ ይሄ አዲስ ነው። አዲስ ለነገሩ እኛ የውስጠኛው አለ አለ። ያንተን ግን ተጠራጥራለሁ። ቅድም ስታልቀጭ አራት። እሺ እንጀምራለን። እሺ እጅ አንጠቀም። እጅ መሬት መጠቀም እንችላል። አዲዲ እጅ አንጠቀም። እጅ ማካራክ ምን ቦልዴ ከተረጋት። እሺ እንጀምራለን። ሰዓት ተይዟል። ይሄ ነው ቆንጆ። ገባ? የኔ የገባ እንዴ? መተቻሽ እጅን ዙር አርጎ አስ ሽንት ቤት የምትቀመጠው አለ ለማስገባት ነው። አይደለም የኔ እዚህ ጋር ነው አልገበ። እንደዚህ ነው የሚገባው። እንደዚህ ቀስ እያልክ አረ ለጠጥኩ አንተ እንዳይበት። ኃይለኛ ስፖርት አስገብቷል። ማድረግ ቀላል አይደለም። ያለች ብዙ ነገር ሙያ ይጠይቃል። እንዲህ ኧረ ትልቅ ሙያ ነው። ግን ስትራች አረግን በደንብ። አሁን ይገርማቸዋል። አበላ ወኝ ነው በጣም ነው የሚደክመው። ማን አሸንፏል? ሽል እኔ የግራግረ ነው የገባው። አራ አለ ይቀኝ ለንጠልጥሎልል። እንግዲህ ቀጥል ፕሮግራም አንታሽ። እሺ እንደምን ማርገ? በጣም ይደክማል። አድካሚ ነው። ዳበላቦኝ ያለው በጣም አደገኛ ስፖርት ነው። እናንተም በየቤታችሁ ብትሞክሩት ደስ ይለናል። ከአባታችሁ ጋር ልጆች ልጅ አባቱን ይሞክር። ይሄ ትልቅ ስፖርት ነው። አሁን ቤት በዋልንበት ሰዓት ከባድ ስፖርት ብትሞክሩት ለእናንተም ጥሩ ነው። እንግዲህ አሁን ይህ ስፖርት ለዚህ ጭን ላይ ላለ ማሰብ ነው የሚጠቅመው። ለዚህ ጋም ለቁርጭምጭሚት እና እዚህ ደግሞ እዚህ ጋር ፕሮግራማችን ይቀጥላል። አብራችሁን ቆዩ።